سلام تنها استلین تا ملکه شوچاتچن سلام و مولگی تا کاسانی سامنتایو تک توکی سالمن به EBS تجمع روال یه زاری پروگرام سامنت کنم برو کتاینو میهنو سامنت زیلاتچون دنبه بره سفافی هنو به تلکوم لای به اگر اتچل بالو دیجیتالی کنم لای ملای درسنال و دفتر نیدالن از دیسک بیا ور دریم اتانو لذا یالو زگجت لحظو میام ات آفایدا ایتیو تلکوم دمو کزان سر متوهای سبات تامت رژیم انگافا تکو آمن دمو هنو زیاد دیزاینت پارادایم موسیقی برمو تا کامی اچو لحاظی تو مکاتم که من استعمال می‌کنم از تا کامسلونه لحظو منیاره گال بازیور درستم بکات تاینات لحظون دیتی یاگل کلی رال میلون تا کسان نبرد زاریم دمو خزاو با مکاتل میکارن ترنشچو گوتو چالو سلزیه وزاریت پیوت آهنم بات گامیام سگنالو که بیزیس که جوش لای هن گودای با ساینس نه تکنولوژی پروگرام لای ترنشچو آوت بزو اینترفین دست تشاو کالو گن زیگا وسن نارگن بکات تکنیکال نگارون گن کل لبالونی تان ترنشچو آوت حسابشون رایشون تا کامی اچو دیسمو لبارک فکر نیا شوری سامسگنالو که کفل ولت کویت آگام ول کام کویت So, cawat aja ni kat telal, betam telu kuna garda mohon kat telu lawarajin pelikau, ya thile baru gudai. Selesai sunda moni cawat. Sunuma ya le, bunna masih dalam. Esy. Bunna le gabze kudu orang utro bunna le ni biru aja, bunna tetal le sun. Ah, pedes. Desi China tu bunna, anta agar le selama onarur kita nyari lah. Andainya na. Betam konjut. Konjut mana deh? Betam konjut. Temeram kafe lek ada? Ish. Telebr. Telebr kerja Greek ke launch kat arah kau. Orang serak kerja ba. Telek produk tak cuan dulu. Unat. Lepas tu kerja sesuatu betul nak kuiya cuan asal lo. Unat lah. I think bezu faida uzono begini nama asal. Mobile money. Bezu hiwat lay. Transaction lay. Negeri cincin kamera kalau lansar. Bukan kerja cawat hari biasa, baca kerja itu telebor, bukan setakat kami mendapat rasa ia saman, kan? Dan kami naik itu, ia itu telekom merajuk. Selepas telebor, mendalami allah, undet now value adu mendengar so far, kaum balas bermain alat, ia fitnah hidup itu igabal, bersuzuram ia mifat orang keroch mendengar cawat selepas itu cawat. Betul, mungkin segenap lah sulit roti ya, kena roti ya, kita cakap selepas telebor si nasa. Betul, amanu desemilai lebih mungkin ada orang melihat na, na betul itu telekom bermetu hasabat amatat agelut siset sikoi skandres ya telekom mende banyak iparu agelut tujuh nasun sate koi no telebergen bayar tu betul ya telai no ya finance agelut ka ya teganai no lazi telekom mas China silik adem bermakniat no infrastructure kemun barlefe connectivity bermesat kemesat barlefe demi nyucacin bahazut ya mobile kafah cule ajar ملکت دمس انا اینترنت بچه سه هندمو گفیت لاماره گندی چلو گنز ملک مکافل گندی چلو کلا لیاد رگه یا هنوم اندال کو دادم موبایل تکنولوژی آدمی آج چرنو دادم یانگ میپالو گن ایمپاکت فول کاس پالو اندو یا موبایل گنز واقعال گروت ماسچالون بکار لالو دمی دکاس کوت 56 میلیون یا دم بنا کوتر کاستمر بیز منلو یا لمن موت آورد کل بتوانو گنز ریموتی را علیه لالو وگن و راجو زمرو ملاک میچل بذم قبل میچل بذم آگمی فتران گنز با شگرندم تا کنگری یا گنز بلوود یترای گنز بلوود یه راسی هونه تجمعی و چه چارلوت میشه لمسات تمام کبوتا بوتا لمسور لذت نتوت بگم من هر گاچو چه چن خلو اکاتو به دیتالی کنم یه بلنس ناسب بتهله یا موبایل کدوم دالکو موبایل اینترنت انهدمو دیتال فایننس تلیگن مینانم میچاو تو تمارسنو سلزی تلیبر راچن سکاندرس اینگری به کجونو شو دم سرنا و اینترنت تناست لالف کویت هنال زاری لدم بینو چاچن دمو یه تشرل بسیل کاتچو گنزم ملاک میچلو بات کفیامی فزوم باتن سرعتی زرگان باتنو مالسنو تلیبر سلزی لایت تلیکوم لدم بینو چوم لراساتچل تاقوامچن بدم بدم یتلهیه با اینو توی تلهیه اگر گلوت ناآسند لگری دم بینو چاچنن لبرد درگم یک بان دم هناتن اند والیو سه چمرن مالاتنو اند هگرم سه تاسه بودم یه زرگانون اینفراستراکچر متکم سلام میاسچل مالاتنو که مدام بینی که تلهیکوم اگر گلوت باشه گر بتهی به رول ایرالاییالو بتهیه مکنیت دمو به فایننس اگر گلوت به مدام بینی فایننس اگر گلوت تدرش یال هنو مهبرسه تدرش لمارک تلک آگم نمیفدرو یه فایننس اگر گلوت به مدام بینی اگر گلوت به مدام بینی اسرات به بانک نابلیلوچ تدرش لمارک اندام تاگو سفی مسیرت لماتنی فدرگا یه دمو نیا هن
ተደራሽ ነን የምንለው 95% የሀገራችንን population ማለት ነው ከሰርቭ አድርገናል ወይም ደግሞ ምንድነው ኮቨሬጅ አለን population coverage ማለት ነው በህዝብ ቁጥር አንጻር እንደዚሁም በቆዳ ስፋት ካየው ወደ 84.5 የሚሆን የቆዳ ስፋት የኢትዮጵያን የቴሌኮም ኢንፍራስትራክቸራችን ሸፍኗል ስለዚህ ይሄንን መሰረተ ልማት ተጠቅመን ከድምጽና ከኢንተርኔት ካጭር መልእክት ባለፈስ ለምንድነው ለ ፋይናንስን ተደራሽ ለማድረግ የማንጠቀምበትና በፋይናንስ አግሪመንት ተደራሽ ያልሆኑ ማህበረሰባችንን ተደራሽ ማናደርገው ነው ህልሞሱ ነው ማለት ነው ስለዚህ ይሄንን ስናደርግ ደግሞ እንደ ሀገር ያዝነውን የዲጂታል ኢኮኖሚ ግንባታ እናሳልጣለን ማለት ነው በስካ 55 አመት ውስጥ ባለ ጊዜ ውስጥ ከ40 እስከ 50% የሚሆነው የሀገራችንን ጂዲፒ የኢኮኖሚ እንቅስቃሴ በቴሌብር አማካኝነት ለማንቀሳቀስ አለመን ነው እየሰራን ያለነው ማለት ነው ምን ያህል ነው ቁጥሩ አሁን እንደው ስንት ገብታችኋል ከኤር ታይም ታፕ አፕ ዋናው ሆኖ ይያለ ምንድነው ምን አይነት ዩስ ኬዞች አሉት ምን ምንድነው የሚደረገው እስቲ ስለሳጫ በጣም ባስገራሚ ሁኔታ አሁንም ለፉክክር በጤነኛ ሲሆን ፉክክር መልካም ነው አይደለ ሄልዚ ሆነ ኮምፒቲሽን እንዳልከው ቀደም ብለህ እንዳልከው ማለት ነው ራሳችንን ከሌላ ተሞክሮ አንጻር የምናወዳድረው ወይም የምናየበት ምክንያት ለመሻሻል ማሻሻል የሚገባን ጉዳዮች የት ጋር ናቸው የሚለውንም ለማወቅ ነው። ስለዚህ አሁንም አወዳድሬ እናገራለሁ ቴሌብር ተጠቃሚዎቻችን 7 ሚሊዮን ደርሰዋል። በነገራችን ላይ ላውንች ያደረግነው ሜይ 11 ነው። ስለዚህ ይሄ ማለት 2 ወር ከ10 ከ11 ቀን ገደማ ማለት ነው አሁን ላይ። ስለዚህ በሁለት ወር ውስጥ 7 ሚሊዮን ደንበኞች አፍርተናል። 7 ሚሊዮን ካለም አቀፍ የሞባይል ገንዘብ አገልግሎትን ያስጀመሩ የቴሌኮም ኦፕሬተሮች ተሞክሮ አንጻር ሲታይ ምናልባትም በጣም የሚያስገርመው ማለት ነው 1 ሚሊዮን ደንበኛ ለማፍራት ወደ 1 አመት ገደማ ይፈጃል ወይም በቅርብ ጊዜ የሚያየው ሪፖርት 15 ሚሊዮን ደንበኛ ለመድረስ 5 አመት ገደማ ፈጅቶባቸዋል ማለት ነው። ስለዚህ እኛ እያሰብን ያለነው በመጀመሪያው አመት registered የሆኑ ደንበኞቻችንን 21 ሚሊዮን ለማድረስ ከዛ ውስጥ ደግሞ አክቲቭ ተጠቃሚዎቹን 12 ሚሊዮን ለማድረስ እየሰራ ነው። አሁን ላይ 7 ሚሊዮን ደርሷል እየተጠቀሙ ነው ወይ? አዎ በጣም በሚገርም ሁኔታ ከ12 ሚሊዮን በላይ ትራንዛክሽን ተከናውኗል በዚህ ሁለት ወር ውስጥ። ከፍተኛ ቁጥር ያዘው አንድ የመጀመሪያው የአየር ሰዓት ግዢና ዝውውር ነው ለሌሎች መላክ መቀበል ማለት ነው እንደዚሁም ደግሞ ገንዘብ ልውውጥ ማለት ነውና ባጭር ጊዜ ውስጥ ደንበኞች ሞባይል ገንዘብን ለመሬት ላይ ለማውረድ ደንበኞች ትረስት አድርገውት እንዲጠቀሙ ለማድረግ ረዘም ያለ ጊዜ ይፈጃል ምክንያቱም ገንዘብ ስለሆነ የሚለዋወጥበት ማለት ነው። ያሳዩት ምላሽ ግን በጣም የሚያበረታታ አስገራሚ ሆኖ ነው ያገኘነው። ዲጂታል ፋይናንስ ምን ያህል እየተፈለገ መነሻ ላይ እንዳልኩ ነው ለቴሌኮም ሴክተር ኢንትረስቲንግ ታይም የሚያሰኘው አንዱ የደንበኞች ፍላጎት ማደጉ ነው ያልኩበት ምክንያት አንድም ይሄ ነው። ደንበኞች ጥሩ አገልግሎት ይዘህላቸው ከመጣ ችግራቸውን የሚፈታ እንደኔ ቴክኖሎጂ ሪሰርች ላይ ሆነ ለፋንታሲ ተሰራለት ሪሰርች ላይ በእኛ ሀገር ነባራዊ ሁኔታ ግን ሚሊየን ችግሮች ስላሉብን ችግሮቻችን ቴክኖሎጂ ችግሮቻችንን ለመፍታት እሴት ለመጨመር አይደል ምርታማነትን ለማሳደግ እንደዚሁም ደግሞ ምናደርጋቸው እንቅስቃሴዎች በተለይ ደግሞ በኢኮኖሚው በሚናደርገው በመርት ላይ ያለው ወጪን ለመቀነስ ጭምር ነው። ስለዚህ ቴሌብር ከመያደርግልን አንዱ ካለንበት ቦታ ሆነን ክፍያዎችን መፈጸም እንችላለን። በተለይ የኢኮሜርሱን ለማሳደግ የሚያደርገው የሚፈጥረው ተጽኖ ፖዚቲቭ ተጽኖ ወይም ኮንትሪቢዩሽን ቀላል ቢባል አይሆንም። ኢኮሜርስ ላይ በርካታ ተቋማት አሁን ወይም ንግድ ተቋማት እንቅስቃሴዎችን ሲያደርጉ ያያየን ነው። ለነሱ በቀላሉ ደንበኞቻቸው ክፍያ መፈጸም እንዲችሉ በሞባይላቸው ሆነው የኛን ሲስተም ኢንተግሬት ማድረግ ብቻ ነው የሚጠበቅባቸው ማለት ነው። ለዚህ ምን ጠይቀው ምንም አይነት ክፍያ የለም። አሁን አንዳንድ ኩባንያዎች ገብተዋል። የሚያስገርመው በሁለት ወር ውስጥ ካለው የደንበኞች ቁጥር ብቻ ሳይሆን 3 ባንኮች ከቴሌብር ጋር ኢንተግሬትድ ሆነው ከባንካቸው ደንበኞቻችን ወደ ቴሌብር ገንዘብ ማዛወር እንዲችሉ ወይም ከቴሌብር ደግሞ ወደ ባንክ አካውንታቸው ማዛወር እንዲችሉ ኢንተግሬት ተደርጓል ማለት ነው። ይሄም አሁንም ከሌሎች ተሞክሮ ስናየው ከብዙ አመታት በኋላ ነው የሆነው። ምናልባት ዛሬ ላይ ኢትዮ ቴሌኮም ቴሌብር ነው የጀመረው። እንግዲህ የሞባይል ገንዘብ አገልግሎት ከተጀመረ በ2001 ገደማ ነው የተጀመረው፣ ግን በጥሩ ሁኔታ ገበያ ላይ ወጥቶ ደንበኞች ሲጠቀሙ በ2007 ነው በፈረንጆች አቆጣጠር እንደምታውቁት ማለት ነው። ሞር ዳን 14 አመት ገደማ ማቹር አድርጓል በሌሎች ኦፕሬተሮች ወይም በሌላ ሀገር ስናየው ማለት ነው። ለኛ ሀገር ግን ይሄንን በፋይናንስ ተቋማትና ፊንቴኮች ሲሰሩበት የቆየም ቢሆን እንደ ኦፕሬተር የቴሌኮም አገልግሎት ሰጪው ሲሰጠው ግን ለመጀመሪያ ጊዜ ነው ማለት ነው። ከዛ አንጻር ስታየው ባጭር ጊዜ ውስጥ ነው ፔኔትሬት ያደረገው። ይሄ በጣም ጥሩ ነው ብለን እንወስዳለን። ሌሎችም ኩባንያዎች በተለይ የንግድ ተቋማት መርቻንትስ ምንላቸው እነዚህ ኢንተግሬት እያደረጉ ይገኛሉ። የነሱ ኢንተግሬት ማድረግ ደግሞ የመንግስት ተቋማት የክፍያ አገልግሎታቸውን በቀላሉ
በቴሌብር አማካኝነት እንዲያሳልጡ ያደረግነን ያለ ነው። በቅርቡ ያጠናቀቁና ቴስቲንግ እንደዚህ ሙከራውን እየጨረሱ አሉ። እነሱ ሲወጡ ደግሞ ለደንበኞቻችን ከአየር ሰዓት ባለፈ አሁን ላይ ገንዘብ ዝውውር ያደርጉበታል። እንደዚሁም አየር ሰዓት መግዛት ይችላሉ። የቴሌኮም ፕሮዳክቶች እነዚህ ፓኬጅ የምንላቸው በቀላሉ ማግኘት የሚችሉበት ፈንድ ሬዝ ለማድረግ በተለይ ለታላቁ ህዳሴ ግድባችን ላይ ኮንትሪቢዩት ለማድረግ ከዚህ ቀደም ከምንጠቀምበት ከአጭር መልእክት ባለፈ የፈለከውን ገንዘብ በቴሌብር አማካኝነት አሁን መስጠት ትችላለህ፣ ዶኔት ማድረግ ትችላለህ ማለት ነው። ስለዚህ እነዚህና መሰል ቲኬት መቁረጥ ዩኒቲ ፓርክ ቲኬት ለመቁረጥ ኢቨን ካላንደር ቡክ ለማድረግ መቼ በየትኛው ቀንና በጠዋት ልግባ ከሰዓት ልግባ የሚለውንም በቴሌብር ቡክ ማድረግ ይቻላል ማለት ነው። ከየትኛውም ኢትዮጵያ ኮርነር ከውጭም ሆኖ የኢትዮ ቴሌኮም ሲም ካርድ እስካላቸው ድረስ እና የቴሌብር ደንበኛ ሆኖ ይህን አገልግሎት ያገኛሉ ማለት ነው። ለቴሌብር የገንዘብ ዝውውርን ከመሳለጥ ባሻገር ደግሞ የጂኤስኤምኤን ሪፖርት ጠቃላይ 750 የሚሆኑ ኦፕሬተሮችን ሪፖርት የሚያወጣ ነው ጂኤስኤምኤ እና አሶሲኤሽን። እዛ ሪፖርት ላይ ስለ ሞባይል መኒ ሲናገር የሞባይል ገንዘብ አገልግሎትን ተግባራዊ በማድረግ የሀገራቸውን ኢኮኖሚ ያሳደጉ ያሳለጡ ሀገሮች እንዳሉ ሁሉ ሶስት ስሊፒንግ ጃያንት የሚላቸው ሀገሮች አሉ ማለት ነው። ከነዛ ከሶስት ውስጥ አንደኛዋ ሀገራችን ኢትዮጵያ ነች ማለት ነው። ቴሌብርን አሁን ኢንትሮዲስ በማድረጋችንና ተግባራዊ በማድረጋችን ከእንደዚህ አይነት ነቀፌታ ወይም ደግሞ የቴክኖሎጂን አቅም መልካም አጋጣሚ ኦፖርቹኒቲን ኤክስፕሎር ባለማድረግ ወይም ደግሞ ሌቨሬጅ ባለማድረግ በጣም ያንቀላፉ ቴክኖሎጂን ያልተጠቀሙ ሀገር ከመባል እንግዲህ ወጣለች ማለት ነው። በሚቀጥለው የጂኤስኤምኤ ሪፖርት ላይ እንግዲህ አንደኛው ተጨማሪ በኦፕሬተር አማካኝነት እየተሰጠ ያለ የሞባይል ገንዘብ አገልግሎት ቴሌብር ተብሎ እንደሚወጣ ተስፋ አደርጋለሁ። ሪፖርቱን እኛም እየጠበቅነን ያለ ነው። ስለዚህ we are no more sleeping giant ማለት ነው። እንደ ሀገር የተኛን አይደለንም። የቴክኖሎጂ ጥቅም ገብቶናል። የቴክኖሎጂ አቅምን ተጠቅመን የማህበረሰባችን ኑሮና የሀገራችን ኢኮኖሚ በአጠቃላይ እናሳድጋለን ማለት ነው። በጣም ይሄንን ስል በፊት ይቆረቁረኝ ይቆጨኝ ነበር እንደ ሀገር ይሄን ስያሜ ሊናገኝ የማይገባን ስለሆነ በተለይም ስሙን ለመፋቅ ብቻ ሳይሆን የተኙ ተብለናልና መፋቅ አለበት ብቻ ሳይሆን በተግባር ገብቶን የቴክኖሎጂው ጠቀሜታ የሞባይል ገንዘብ አገልግሎት ጠቅሞን በተለይም አንሰርቭድና አንደርሰርቭድ የሆኑ በፋይናንስ በመደበኛ ፋይናንስ አገልግሎት ተደራሽ ያልሆነው ማህበረሰባችን ክፍል ከ25 እስከ 30% እናሳድጋለን ብለን ነው በቴሌብር የምናስበው። አመሰግናለሁ። በጣም ደስ ይላል። ያው ማለት ትልቁ ነገር አሁን ቅድም እንደጠቀስሽው ዲጂታል ኢኮኖሚ ስንል ኢኮሜርሱ ኦንላይን አፕ ቤዝድ እና ዌብ ቤዝድ የሆኑ ሰርቪሶች በብዛት መጀመራቸው ውስጥ የመግባቱ ነገር ነው። እዛው ሲገባ ትልቁ ቻሌንጅ ኢትዮጵያ ውስጥ ፔመንት ሲስተም ዲጂታል ፔመንት አሁንም እኔም ቀደም ሲል መልካም መግለጫችን ስትነግሪኝ በ1888 የመጀመሪያውን ፕሮዳክት ሎንች አድርገናል የትራቨል እና ቱር ላይ። ግን ብዙ ነገር ቀላል ነው። ዴቨሎፐሮችም ሶፍትዌር የሚያበለጽጉ ቲሞችም ከሰሩ በኋላ ትልቁ ቻሌንጅ የሆነብን ያለው የፔመንት ሲስተም ነው። ከዛ አንጻር ነው ቴሌብርንም ኢንተግሬት አድርገን እንግዲህ ያ ነገር ይቀርፋል ብዬ አስባለሁ። እስቲ ወደሚቀጥለው ጉዳይ እንግባ። ይሄ መቼም እንደ ቴክኖሎጂ ፕሮግራም አቅራቢ እንደ ኢትዮ ቴሌኮም ዋና ስራ አስፈጻሚ ሁለት ሰዎች አንድ ጠረጴዛ ላይ ሆኖ መወራት ያለበት ብዬ የማስበው ቻሌንጁ እንዳለ ሆኖ ሁኔታው አንደርስታንደብል ሆኖ ግን እንደ አድሬስ እናደርገው ብዬ አስቤ ነው። ፍሬዎት በተወሰኑ ጊዜዎች ላይ የኢንተርኔት መቆራረጥ ወይም ብላክ አውት የምንለው ነገር ይፈጠራል። ያ ደግሞ ከሀገር ሴፍቲ አንጻር ከሚሆኑ ነገሮች አንጻር አንደርስታንድ ይደረጋል። አንደርስታንዲንግ አለ። ግን ያ ሆኖ እያለ ግን አሁን ኢትዮጵያ ወደ ዲጂታል ኢኮኖሚ እየገባች ነው ወይ ደግሞ ሚስድ ኦፖርቹኒቲ ኤቭሪ ታይም ብላክ አውት ወይም የኢንተርኔት መቆራረጥ በኖረ ቁጥር በተለይ ከኢንተርፕራይዝ አንጻር ግለሰብስ ኦኬ ዊ ካን ሊቭ ዊዛውት ኢት ፊው ዴይስ ይባላል። ግን ከሰርቪስ አንጻር ያን ነገር ያንን ባላንስ ዴት መፍጠር ይቻላል ዋይል የሴኩሪቲ ጉዳይ አንደርስታንድ የሚደረግ ነው። ግን ሆኖ እያለ ግን በተቻለ መጠን ቢዝነሶች ሉዝ የሚያደርጉት ሚስ የሚያደርጉትን ነገር እንዴት ማጣጣት ይቻላል? የተወሰነው ነገር ለምሳሌ ሆን አውትሶርሲንግ ትልቅ ፖቴንሻል ላይ ኢትዮጵያ ቀደም ስትጠቅሽ ፎሬክስ ትልቁ ችግር ነው ብለሻል። ግን ይሄ ቢዝነስ ፕሮሰስ አውትሶርሲንግ ሌሎች አፍሪካ ሀገራት በጣም በብዛት ከዌስት ጋር ሆነው በማድረግ ሰርቪስ እየሰሩ በዶላር የሚከፈላቸው ነገር የሚሰሩ ብዙ ድርጅቶች አሉ ኢትዮጵያ ውስጥም የተወሰኑ አሉና ከነሱ አንጻር ትልቁ ነገር የደም ስራቸው ኢንተርኔት ከሌለ አውትሶርሲንጉ ቢፒኦ ወዲያው የሚቋረጠውና ከዛ አንጻር
some sort of SLA, service level agreement, and it facilitate marriage, the enterprise, which is the interruption, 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 በመጀመሪያ ያው እንግዲህ እንዳልከው ነው ከአቅም በላይ ሆኖ ምክንያቶች ነው እንግዲህ እንደዚህ ብላክ አውት ኢንተርኔት መቋረጥ እየተከሰተ ያለው ግን በዚህ አመት ደግሞ ጥሩ መሻሻል አለ ብዬ የምወስደው ለምሳሌ ብዙዎች ኤክስፔክት አድርገው ከነበረው የሀገራዊ የፈተና ይቋረጣል ብሎ ብዙዎች ተጠብቀው ነበር ነገር ግን እነቱን ለመናገር ኢንተርኔት እንዳይቋረጥ ተቋማችንም ጉዳዩ የመለከታቸው የመንግስት አካላትም ጭምር ኢንተርኔቱ ሳይቋረጥ ፈተና የሚካሄድበት መንገድ መፈጠር አለበት ኢንተርኔት ማቋረጥ የለብንም ብዙ ጊዜ የሚታሰበው ለመንግስት ወይም ለኢትዮ ቴሌኮም ኢንተርኔት ማቋረጥ እንደቀላል ነገር እንደማንባ ስብጃ ዝግት ማድረግ ነው ስፔንፉል በመጀመሪያ እንድትረዱልኝ ፈልገው ነገር ኢትዮ ቴሌኮም ገንዘብ ማጣቱ ብቻ እኮ አይደለም በዋናነት የደንበኞቹን እርካታ በ3 አመቱ ስትራቴጂያችን ብሪጅ ላይ ከቀረጽነው አንዱ መጀመሪያ የትኩረት አቅጣጫ የመጀመሪያ የደንበኞቻችን ተሞክሮ ማሻሻል customer experience ላይ ነው እየሰራን ያለ ነው ደንበኞቻችን ተሞክሮ ማለት በእንደዚህ አይነት ሁኔታ disappointed ሲሆኑ ለኩባንያችንና ለአገልግሎታችን የሚኖራቸው አመለካከት በጣም ይበላሻል ማለት ነው ደንበኞቻችን ይከፋሉ ማለት ነው ምንም እንኳን የገጠመን ቻሌንጅ ይረዱታል ብዬ ባስብም እንዳይቋረጥ ነው የምንፈልገው ነው ለማለት በመጀመሪያም ወደው ማለት ነው ስለዚህ ምንድነው ስናደርግ አይቻልም ወይ ላልከው ስለተቻለም እንዳትመታስተውሱት በዚህ አመት ወይም ባጣናቀቅ ነው የበጀት አመት እኛም የነበረን አንድ ልክ በጀት አመቱ እንደ ጀመር ነው ማለት ነው የአርቲስት ሀጫሉ ሞት ጋር ተያይዞ ኔሽን ዋይድ ኢንተርኔት ተቋርጦ ነበር እንደምታስተውሱት ከዛ በኋላ ያልባሉት ግን ሊቋረጥ ኢንተርኔት እንዲቋረጥ ሊያስገድዱ የሚችሉ ሁኔታዎች አልተፈጠሩም ማለት አይቻልም ለምሳሌ የኖርዝ ሪጅን ክራይሲስን ብንወስደው በሀገሪቱ በ ሰሜን ሪጅን ላይ የነበረው የቴሌኮም መቋረጥ ከነበረው ችግር አንጻር እንዳለ ሆኖ በሌላው አካባቢ ደግሞ ኢንተርኔት አልተቋረጠም ግን ብዙዎች ጠብቀው ነበረ ኢንተርኔት ሊቋረጥ ይችላል ብዙ እንትኖችም ስለነበሩ ማለት ነው ከዛም በኋላ ደግሞ ምርጫም ተከናውኗል አብዛኛው ማህበረሰብ ኢንተርኔት ይቋረጣል የሚል ሐሳብም ስለነበረው በቅድም አንተ የጠቀስካቸው ኢንተርፕራይዝ ተቋማት ጠቅላላ በፈተናው ወቅትም ቀደም ብሎ ከሳምንት በፊት እንደዚህ ከሁለት ሳምንት በፊት በፈተና ምክንያት ኢንተርኔት ሊቋረጥ ስለሚችል ምክንያቱም የቀደመውን ጊዜ ኤክስፒሪየንሳቸውን ሪፈር በማድረግ ማለት ነው እባካችሁ እንዳይቋረጥብን የሚል ደብዳቤ ጭምር ብዙ ኢንተርፕራይዝ ደንበኞች አስገብተዋል ማለት ነው እኛ ግን ቀድመን ስናደርግ የነበረው ደግሞ ከሚመለከታቸው አካላት ጋር በመሆን አስፈላጊውን የደህንነት አካላት ሊሰሩት የሚገባቸውን ስራ እንዲሰሩና ኢንተርኔት እንዳይቋረጥ ለማድረግ ሰፊ ስራ ምክክርም አድርገናል ማለት ነው የሚኖረውንም ተጽኖ ማለት ነው ስለዚህ በመርጫም ጊዜ አልተቋረጠም በፈተናም ጊዜ አልተቋረጠም ማለት ነው የአርቲስት ሀጫሉ ጊዜ ግን ኤግዛክትሊ የዛሬ አመት ማለት ነው እንደምታስታውሱት እሱ ከባድ ጊዜ ነው የነበረው እና እንደውም አንዳንዶች ለምንም አልዘጋቸውም ትንሽ ሌት ሆነን በመዝጋታችንም በሶሻል ሚዲያው ማካይነት የተፈጠረው ነገር ወቀሳም ጭምር የደረሰበት ነው ማለት ነው ስለዚህ በቀጣይ እናንተ ጋር ያለው ኮስ ዲጂታል ኢኮኖሚ ይያልን ዲጂታል ኢኮኖሚ ካለ ኢንተርኔት አይታሰብም ስለዚህ ኢንተርኔትን እየዘጋን ዲጂታል ኢኮኖሚ የሚባል ስትራቴጂ ሊኖረን አይችልም ወይም እውን ልናደርገው አንችልም ይሄንን በቅጡ መንግስት ይረዳል ማለት ነው ይሄንን አገልግሎት ባለመስጠታችን የሚፈጠረው ኢኮኖሚ ላይ የሚፈጠረው ተጽዕኖ ኢኮኖሚ እንቅስቃሴ እኮ እንዳልኩ ነው አሁን ኢንተረስቲንግ ታይም ነው ያልኩት ዲታይዝድ ሆኖ አገልግሎታቸውና ምርታቸውን ለደንበኛ የሚያደርሱት በኢንተርኔት ነው ይላል ኢንተርኔቱን ስናቋርጠው በተለይ እንዳልኩ ነው ኢንተርፕራይዝ ተቋማት የንግድ እንቅስቃሴ ቆማል ማለት ነው ስለዚህ ለመንግስት ይሄ ፔንፉል ነው ፈልጎት የሚያደርጉ አይደለም በቀጣይም እንዳይከሰት ነው እየሰራን ያለ ነው እንደዚህ ያስገዳጅ ሁኔታ ሲፈጠር ደግሞ እንዴት አድርገን ሚኒማይዝ ማድረግ እንችላለን የሚለው ላይ እየሰራ ነው ለዚህ ማሳያ የሚሆነው ሊያዘጉ የሚችሉ ኢንሲደንቶች ተፈጥረው ነበር ሪሰንትሊ ግን አልተዘጋም ስለዚህ በቀጣይም እንዳይዘጋ እንደዛ ነው እናደርገው ማለት ነው የናንተ ኮንሰርን የኛም ነው እንደ አገልግሎት ሰጪ ደግሞ ያማል የደንበኛህን አገልግሎት ስታቋርጥበት ያማል በጣም ነው የሚያማው ወነቱ ለመናገር ስለዚህ እኛም እኮ የቢዝነስ ተቋም ነን እንረዳለን አይደለ በደንብ ነው እንረዳቸው እንረዳቸው ይሄ ለንግድ ተቋማት ብቻ ሳይሆን ግለሰቦችም ቢሆን አሁን ያደረጉት ያለው የለተለት እንቅስቃሴያቸው ያደረጉት ያለው በኢንተርኔት ነው ኢንተርኔቱን እኮ ምን አስፋፋውም እኮ አንደኛ
በመረጃ በለጸገ ብቻ ሳይሆን በራሳቸው አቅም ራሳቸው ማስተማር እንዲችሉ ቤታቸው ሆኖ በኢንተርኔት አማካኝነት አለ ሰልፍ ለርኒንግ የምንለው ነገር በጣም ፓወርፉል ስለዚህ እንዲያደርጉን ፈልጋለን ትንንሽ ኢንተርፕራይዞች እየተፈጠሩ ናቸው በኢንተርኔት ላይ ሆኖ ለዚህ ማሳያ የሚሆነው በሀገራችን በቴሌግራም አማካኝነት አይተው እንደሆነ አገልግሎታቸው ምርታቸው ያስተዋውቃሉ ይሄ ምን አይነት ፍላጎት እንዳለ የሚያሳይ ነው ስለዚህ ለነሱም ቢሆን መቋረጥ የለበትም እኛም እያደረግን ካለው ማስፋፊያ ከስትራቴጂያችን ይጻረርብናል መዝጋት ስለዚህ ስትራቴጂያችን ውስጥ መዝጋት የሚል የለም ኢንተርኔት ማቋረጥ የሚል የለም የኢንተርኔት ፍጥነትን መጨመር ተደራሽነትን ማስፋት የአገልግሎት ታሪፉን አፎርደብል ማድረግ ነው እንጂ ስትራቴጂያችን ውስጥ ያለው ንዝጋ የሚል የለንም በጣም ደስ ይላል በጣም ነው አመሰግነው ይሄ በጣም አድሬስ መደረግ ያለበት ቶፒክ ስለነበረ ነው ይገባኛል ምን ያህል ሴንሲቲቭ ነው አንቺንም የሚያምሽ ነገር እንደሆነ ይገባኛል እንደ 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 ቴሌኮም ዋና ስራ አስፈጻሚና የኔም ፍላጎት ይሄ ነገር ተስተካክሎ እንዳልሽ ባለፉት ጊዜዎች ሊፈጠር ይችላል በተባሉበት ሁኔታ ውስጥ ሳይፈጠር ማለፎ ራሱ ትልቅ ተስፋ የሚሰጥ ነገር ነው ከአሁን በኋላ ያንደ እንደማይሆን ተስፋ አረጋለሁ because ከብዙ ሰዎች ጋር የማውራት አጋጣሚ አለኝ ብዙ ስራዎችን እዚህ መፍጠር አውትሶርሲንግ ቢፒኦ ጊግ ኢኮኖሚ የምንለው ነገር ለሀገር ማርኬት ሰርቭ ከማድረግ አልፎ የውጭውን ማርኬት ሰርቭ ማድረግ የምንችልበት የውጭ ምንዛሬ ማምጣት የምንችልበት ብዙ ስራዎች አሉ ግን አንዳንዶች በቃ ፍረስትሬትድ ሆነው ነው የሀገሬ ላይ መስራት እንፈልገው እዚህ ይሄ ነገር ስለሌለ ማደጋስካር ሄጄ ልክፈት እንደ ዱባይ ሄጄ ልክፈት እንጂ ሴሸልስ ልጅ እንጂ የሚል ነገር አለ ያ እንዲሆን አይፈልግም ያ እንዳይሆን ደግሞ ይሄ ይኖራል ምክንያቱም ምርጫዎችን ብልሃ በጥበብም ኤስኤል ይሁንም አርገሽ ያ ሳይሆን ደግሞ ፕላን ቢ የሚያደርግን በዚያም በዚህም ይሄን ነገር አጠናክረን እንደምንቀጥል ምንም ተስፋ አረጋለሁ አንቺ በጣም ጥሩ ምላሽ ነው የሰጠሽው ጨውታችን ያያገባደረን ያለ ነው you know ቀድም እንዳልኩት እንደ ኢትዮ ቴሌኮም መሪ ምንድነው ከዚህ በኋላ ያለው crazy vision ያ ሁሉም ሰው crazy የሆነ vision ያስፈልገዋል ስለዚህ በዲጂታል ትራንስፎርሜሽኑ ላይ ምንድነው ኢትዮ ቴሌኮም በሚቀጥለው 5 10 15 አመት ያለው የambitious የሆነ journey ምንድነው ስለዚህ big future vision እሽ ምንድነው ስለ IoT ተናግረሻል ስለ 5G ተናግረሻል inducer devices ላይ የተጠቀሻቸው ነገሮች አሉ ይሄ VAS ምንላቸው ደግሞ ስለዚህ ሁሉ ነገር አድርገን value added service በዙሪያው መፍጠር መቻል አለብንና ከዚህ አልፈ ከሚዲያ ከኮንቴንት ከሰርቪስ ፕሮቪዥን አንጻር ብዙ ነገሮች አሉና እስቲ እንደ big crazy vision አጫውሽንና አንፋጫለን maybe crazy vision እንደለው እንደሆነ አላውቅም ነገር እንደ ተቋም በእውነት ቀደም ብለን ያነሳነው የውድድር ገበያ ውስጥ የገባ እንደመሆናችን ትልቁ ህልሜ እንደ ዋና ስራ አስፈጻሚ ኢትዮ ቴሌኮም ሊደር መሆኑ እንዲቀጥል ማድረግ ሊደር ሆኖ የሚለው እንደው አንድ መስመር ናት ነገር ግን በውስጡ ሊደር ለመሆን በርካታ ስራዎችን ይጠይቃል ኢንቨስትመንት ይጠይቃል ኮሚትመንት ይጠይቃልና የሰው ኃይልን ማብቃት ማይንድሴታችንን ጭምር ማለት ነው በቢዝነስ ውስጥ መስራትና ትርፋማ ሆኖ ማስቀጠል መቻል የብዙ ኦፕሬተሮችም ቻሌንጅ እንደምታውቀው በተለይ አሁን 5G 80% የሚሆነውን ካፔክሳችን ካፒታል expenditure ማለት ነው በቀጣ 2025 ድረስ ይወስዳል ተብሎ የሚታሰበው ከአጠቃላይ 80% 5G ነው የሚሆነው ማለት ነው ያ ማለት ለኦፕሬተሮች ኢንቨስትመንት እየጨመረ ለዚህ ኮስቱም ደግሞ እየጨመረ ከሄደ አንአትራክቲቭ ሊሆን ስለሚችል እዛ ላይ ለኛ ለዋና ስራ አስፈጻሚዎችና ደግሞ ለሊደሮች ለሚባሉት በአጠቃላይ ትልቅ ቻሌንጅ እና ፈተና የሚሆነው ትርፋማነትን ለማስቀጠል ደንበኞችን ይዞ ለመቀጠል የሚያስችል ስትራቴጂን ይጠይቃል ማለት ነው እንደ አጠቃላይ ኢትዮጵያ ውስጥ የመጀመሪያው እንደዚሁም ደግሞ በአፍሪካም የመጀመሪያው ኢንፋክት 127 አመት የቆየ ተቋም ሊደር ሆኖ መቀጠል ማስቻል ትልቁ ህልሜ እሱ ነው በዛ ውስጥ ግን በርካታ ነገሮች አሉ ማለት ነው ስለዚህ ሊደር ለመሆን ብለን ስናስብ ለደንበኞቻችን መፍትሄ መስጠት አስቻይ መሆን ከኢንፍራስትራክቸር እና ከኮኔክቲቪቲ ባለፈ መፍትሄ ሰጪ ተቋም መሆን መቻል ያስፈልጋል ዘን ኦፕሬተር ወይም ዴሊቨር ማድረግ ይተበቀበታል ማለት ነው ከዚህ በስተጀርባ ይሄንን ብዬ የቴሌብርና በተለይ መደበኛ የቴሌኮም አገልግሎት እንዳለ ሆኖ በተለይ በቴሌብር ምመኘው ህልሜ ማየት የምፈልገው ብዙ ዜጎች በተለይ ትንንሽ የንግድ እንቅስቃሴ ውስጥ ያሉ አሁን ላይ እንደዚሁም ደግሞ እስከ ጭራሹ የኢኮኖሚ እንቅስቃሴ ውስጥ የሌሉ ስለዚህ ከኢኮኖሚ እንቅስቃሴው ተጠቃሚ ያልሆነ ሆኖ ማህበረሰባችን በተለይ በቴሌብር አማካኝነት በፋይናንስ አገልግሎቱ ተደራሽ ሆኖ ትንንሽ ገንዘቦችን በመስጠት ወይም በማበደር የኢኮኖሚ እንቅስቃሴ ውስጥ ገብተው ህይወታቸው ኑሯቸው ተቀይሮ ማየት ትልቁ ህልሜ ነው ማለት ነው እንደ ቴሌብርን ለመውለድ
አንዳንድ ልጆች ሲወለዱ ምትከባር ነው ተብሏል። ፍሬ እንኳን ልጅ ስላልወለደች ለዚህ አይነት ነገር አታውራ ብለዋል። ግን ከሌ ሰምቻለሁ ከህቶችም ከወዳጆችም ስለሰማው ማለት ነውና ብዙ ጊዜ ፈይቶብናል። የምጡን ያህል ደግሞ በተግባር ቴሌብር መሬት ላይ ወርዶ የኡነቴን ማየት ከመፈልጋቸው ማለት ነው። እናቶች ልጆቻቸውን ትብርት ቤት ለመላክ ትንንሽ የንግድ እንቅስቃሴዎችን አድርገው ጧት ተበድረው ከሰዓት በኋላ ወይ ማታ ከፍለው ንግዳቸው መቀጠል የሚችሉበት ወጣቶች በተለይ ሶፍትዌር በማልማትና ከአይቲ ጋር በተያያዘ ስራ የሚሰሩ ደግሞ በመደበኛ የቴሌኮም አገልግሎቱንም ተደራሽን በማድረግ ጥራቱንም እንደዚሁም የአገልግሎት ታሪፋችንንም በጣም ተመጣጣኝ በማድረግ በቴሌኮም ሴክተሩ በሌላ ዓለም የተፈጠረው የኢኮኖሚ እንቅስቃሴ በእኛም ተፈጥሮ ማለት ነው ብዙ የስራ አድል ለሚሊዮኖች የስራ አድል እንዲፈጥር ፈጥሮ ማየት ነው ትልቁ ህልሜ ማለት ነውና በኋላነት እንደዚህ አይነት ቴክኖሎጂ መጥቶ ሚል ብዙ ጊዜ ምንም እንኳን የቴሌኮም ሲዮ ብሆንም የኔ ህልም የተያዘው የሰዎች ኑሮ መሻሻል እዚች ምድር ላይ ቆይቶ እስከሚሄዱ ማለት ሁሉ ሰፈር እስከመቼ ነው ሰፈር ምናደርገው በትንሽ ነገሮች መሻሻሎች የተሻለ ህይወት መኖር አይቻልም ወይ በልተው ጠጥቶ ለብሶ አይደል የሚያመልከውን አምልኮ ከዛ ደግሞ መሰብሰብ እና ሁልጊዜ በመከራ እንዴት ይሆናል ሁልጊዜ በስቃይ ውስጥ እንዴት ይሆናል ሁልጊዜ እንዴት ሰው ከተወለደ እስከሚሞት ድረስ እንዴት በድህነት ይኖራል በተለይ ወደ ኢትዮጵያ ነባራዊ ሁኔታ ስናየው ለመኖር ምናስበው ወደፊት ነው ወደፊት የሚለው መቼ ነው ነው የሚለው ጥያቄ ምልክት ውስጥ ነውና ሰው አሁን ዛሬን አይደለም አሁንን መኖር መቻል አለበት ብዬ አስባለሁ አይደለ እና አንዳንድ ጊዜ ብዙ ተስፋዎች በተስፋ ነው አይ ቲንክ አብዛኛው ኢትዮጵያኖች ምን ኖረው በተስፋ ነው ብዬ አስባለሁና አሁንን እንዴት ነው ምን ኖረው አሁንን ለመኖር የኛ ሴክተር የኛ ተቋም በዜጎቻችን ህይወት የለተለት የኑሮ እንቅስቃሴ ማህበራዊም ኢኮኖሚያዊም እንቅስቃሴ ፖዚቲቭ ኢምፓክት ኖሮት አስቻይ ሆኖ ህይወታቸው ቀለል ብሎ መኖር እንዲችሉ ማድረግ አለበት ብያለሁ አስባለሁ ለዛ ደግሞ ያው የኔና የልጆቼ የተቋማችን ሮል ሚና ከፍተኛ ነው የሰው ልጅ ጥሩ ነገር ሆኖ ጥሩ ኖሮ ኖሮ እንዲያልፍ ከመመኘት አንፃር ያለውበት ቦታ ጥሩ ድል ይሄንን ህልም ለማሳካት ጥሩ ድል ሰጥቶኛል ብዬ አስባለሁ ስለዚህ ይሄንን እነዚህ ንድሎች ሳላባክን በተቻላቅም ቀድም በጣም ስትሮጪ ነበር ላልከው እንዳንድ መልካም አጋጣሚዎች ሊያልፉ ይችላሉ የሆኑ በህይወት ሲዝኖች አሉ አይደል ይመጡና እነዛ ሲዝኖች ሌላ ሲዝን ይመጣል እንጂ አይደገምም ስለዚህ ያንን ሲዝን ወይም ያንን ኦፖርቹኒቲ መልካም አጋጣሚ ማባከን ጥሩ አይደለም ነገ ገበጸጸት አልፈልግም ስለዚህ ተሰጠኝን መልካም አጋጣሚ በአግባቡ ተጠቅሙ ሰዎች በአጠቃላይ የስትራቴጂያችን ውስጥ አንደኛው የትኩረት አቅጣጫ people oriented learning organization ይላል ሰው ተኮር ስንል በዛው ውስጥ ደንበኞች አሉ ሰራተኞች አሉ የንግድ አጋሮቻችንም አሉና ምናደርገው የቴክኖሎጂ አድቫንስመንት at the end of the day የሰው ልጅ የተሻለ ኑሮ እንዲኖር በመድር ላይ ማስቻል አለበት ብዬ ነው ማምነው እንጂ ኦ ያ እንትን ተፈጠረ ይያልን ለቴክኖሎጂ ፋንታሲ እኔ በግሌ እንደሱ አላስብም በተለይ ደግሞ በጣም በሚሊዮን ችግር ውስጥ እየኖሩ የቴክኖሎጂ ፋንታሲ እያደነኩ ልኖር አልችልም የብዙ ሚሊዮኖች መሬት ወርዶ የብዙዎች ህይወት ላይ ኢምፓክት መፍጠር አለበት ኑሯቸው መሻሻል አለበት ብዬ አምናለሁ ስለዚህ ይሄ ሴክተር ደግሞ ለብዙዎች ስራ እድል ይፈጥራል የስራ እድል ከመፍጠሩ ባሻገር ደግሞ ሌሎች የሚያደርጉት ኢኮኖሚ ላይ ያለውን እንቅስቃሴ ያሳልጣል አስቻይ ሚና ይጫወታል ስለዚህ እሱን በአግባቡ በመምራት ጤናማ የሆነ ኢኮኖሚ እድገት እንዲኖረን ከእድገቱ ደግሞ ሚሊዮኖች ተጠቃሚ እንዲሆኑ የዛ አካል ዳር ሆኖ ተመልካች ሳይሆን እነሱም የኢኮኖሚ እንቅስቃሴ ውስጥ መግባት አለባቸው እንዲገቡ ማድረግ አለብን ማስቻል አለብን ጥቂቶች ብቻ የሚጠቀሙበት የኢኮኖሚ እንቅስቃሴና እድገት የቴክኖሎጂ አድቫንስመንት መኖር በአለማችን ላይ ያለው በድሆችና በሀብታሞች ወይም ደግሞ የተሻለ ኑሮ በሚኖሩና በጣም ደግሞ ከድህነት ወለል በታች በሚኖረው ማህበረሰብ መካከል ያለው ክፍተት የተፈጠረበት አንደኛው ምክንያትም የትኩረት አቅጣጫችን ምንድነው ነው ሰውን ማከል ያደረገ የሰዎች ህይወት የተሻለ ኑሮ እንዲኖሩ እናስባለን ወይ እያንዳንዱ ስትራቴጂያችን በየቀኑ ምንወስነው ውሳኔና ምናቀደው እቅድ ተግባራዊ ምናደርገው ሰዎችን ማከል ያደረገ ነው ወይ ሰዎችን ስንል ደግሞ ምን ያህሉ ጥቂቶችን ወይስ ሚሊዮኖችን ታሳቢ ያደረገ ነውና ክሬዚ ባለለው ምን የሰው ልጅ መልካም ኑሮ እንዲያልፍ የተሰጠኝ መልካም አጋጣሚ ሁሉ መጠቀምን ፈልጋለሁ ማለት ነውና እሱ ነው ያደረኩ ያለሁት ኢትዮቴሌኮም ዴት እንደ አንድ ቴሌኮም ኦፕሬተር በሀገራችን ሊዲንግ ኦፕሬተር ሆኖ መቀጠል እንድችል በዚህ አመት ከሆነልን መልካም ነገር አንዱ ደግሞ ቀደም ብሎ የተቋቋመንበት አዋጅ
መደበኛ የቴሌኮም አገልግሎት ብቻ በሀገራችን እንዲሰጥ የተፈቀደለት ነው። ከዛ ባለፈ ሌሎች ጉዳዮች ላይ በተለይ ራዩን ከመስቀጠል አንጻር የሚያስችለው ኢንቨስትመንት እንዲያደርግ የሚፈቅድለት አልነበረ። በጣም መልካም ነገር ሆኖልናል በዚያ አመት ብዙ ፈተና የገጠመንም ቢሆንም በሚገርም ሁኔታ ደግሞ የቴሌብር መወለድ አንድ ራሱን የቻለ ትልቅ ብለሲንግ ነው በረከት ነው ለተቋማችንም ለሀገራችንም። በነገራችን ላይ እቺን ነገር መናገር ፈልጋለሁ ቴሌብርን ሳነሳ ቅድም እንዳልኩ ልቤን ያሞቀዋል ያልኩት አንደኛው ምክንያት አንዳንድ መፍትሄዎች ወይም እነዚህ ሶሉሽኖች ያንድን ሰው ህይወት ይቀይራሉ ወይም ያንድን ቤተሰብ ኑሮ ያሻሽላሉ ይቀይራሉ ወይ ያንድ ተቋምን እንደ ቴሌብር ያለው አገልግሎቶች ግን የመላው ማህበረሰባችን የሀገራችንን ጠቅላላ ኢኮኖሚ እድገት ከማሳለጥ እንቅስቃሴን ከማሳለጥ ባሻገር እድገቱንም እንደዛው የሚያፋጥን ነው ብዬ ነው ማሰበውና የሆኑ አካላትን ግሩፕ ኦፍ ፒፕል ብቻ ሳይሆን ወይም የሆነውን ሴክተር ብቻ ሳይሆን ሁላችንም ግለሰብ እያንዳንዱ ሰው ገንዘብ በመቀበል በመስጠትም በመላክም በመክፈልም ውስጥ እንደዚሁም እንዳልኩ የፋይናንስ አገልግሎቶችን ይጀምራል በቅርቡ በብሔራዊ ባንክ ያስቀመጠው መስፈርት አሟልቶ ወደዛ ይገባል። ወደዛ ሲገባ እንግዲህ በፋይናንስ ተደራሽ ያልሆኑ የማህበረሰባችንን ተደራሽ ስለሚያደርግ እንደ መፍቴ ስታስበው ብዙዎችን የሚነካ ሀገራዊ መፍቴ ነው ብዬ ስለምወስደው ለዛ ነው ቴሌብር ለኢትዮ ቴሌኮም ትልቅ ብለሲንግ ነው ለሀገራችንም ትልቅ ብለሲንግ ነው ብዬ ወስደው። ይሄንን ስል ደግሞ በመክንያት ነው ሌሎች ሀገር ላይ ተግባራዊ ተደርጎ በሚያስገርም ሁኔታ የፋይናንሻል ተደራሽነትን ወይም አካታችነትን ያረጋግጡበትም ጭምርና ኢኮኖሚ እንቅስቃሴ ላይ ሰፊው ማህበረሰባቸው አካተው ብዙዎችን ከድህነት አውጥተዋል። ስለዚህ እኛም እንደሱ ይሆንልናል ብዬ ስለማስብ አንደኛው ቴሌብር ሳስብሱ ነው ማለት ነው። ሌላው እንዳልኩ ደግሞ የተቋቋምንበት አዋጅ በመሻሻሉ ምክንያት በጣም ጥሩ ነገር ካደረገው መንግስት አንዱ ቴሌኮም ኢንቨስት ማድረግ እንዲችል በሀገር ውስጥም ሆነ ከሀገር ውጪ ያዘው ራይ ማስቀጠል እንዲችል ውጤታማ መሆን በሚያስችለው ኢንቨስት እንዲያደርግ ተፈቅዶለታል። ለሌሎች ጉዳዮች ላይ ማለት ሌሎች ላይ ኢንቨስት ያደርጋል ማለት ነው። ስለዚህ ይህንን ስንል እስካሁን ድረስ እንደምታዩ ለምሳሌ የምትጠቀሙበት ኢንተርኔት ከሀገር ውጪ አይደለ በርካታ ኢንተርኔት እንዳይቆራረጥ ብለን በጅቡቲ በሶማሊያ በኬንያ በሱዳን በኩል አድርገን ኢንተርኔት ጌትዌይ አለን ሊዝ ያደረገን ሰማሪን ኬብል ማለት ነው። እንግዲህ ወደፊት ከሚኖራት ኢትዮጵያ ይኖራታል ብዬ ህልም ከማደርገው ነገር አንዱ የራሳችን ከሌሎች ጋር ኢንቨስትመንት ላይ ኢንቨስት አድርገን ደግሞ ሰማሪን ኬብል እንዲኖረን ማስቻል። ይሄንን ስናደርግ የኢንተርኔት ዋጋ መቀነስ ብቻ ሳይሆን ፍጥነቱንም በርካታ ደግሞ ትሩፋቶች ይኖሩታል ማለት ነው። በሌሎች ላይ ዲፔንድ ማድረግ ሳይጠበቅብን ማለት ነው። ስለዚህ እነዚህ መፈቀዳቸው ኢንቨስት ለማድረግ ሌሎችም ወሳኝ ምንላቸው እንደ ስማርትፎን ዲቫይስ ለምሳሌ አሁን ስትራቴጂያችን ኒው ሬቨኒው ስትሪም ምንላቸው አሁን ከመናገኘው ገቢያችን የምናገኝባቸው መስኮች በተጨማሪ ማለት ነው። ይሄ መሻሻሉ እድል ስለሚፈጥርልን አጥንተን ወደ ኢንቨስትመንት ደግሞ እንገባለን አሁን ካደረግናቸው ባሻገር ማለት ነው። ስለዚህ ምናልባት ክሬዚ ያልካቸው ነጥሮች በተግባር ሲሆኑ እንግዲህ ብዙ ጥናቶች የሚፈልጉ ናቸው ኢንቨስትመንትም እንደዛው ይጠይቃል። ግን በርካታ ነገሮች ዲፔንደንሲ ያለብንን በተለይ ከዛ ለመላቀቅ ለኢትዮ ቴሌኮም ቀጣይነት የሚያስፈልጉ መሰረታዊ ግብአቶች አሉ። እነዛን ግብአቶች ደግሞ በራሳችን ከሌሎች አካላት ጋር በመተባበር ማለት ነው ኢንቨስት አድርገን የተሻለ ለውጥ እናመጣለን ብዬ አስባለሁ። እንደዚህና መሰል ስራዎች ላይ እንሰራለን። በጣም ነው ሲገርም። አይ ለጥያቄ ደስ የሚል ክሬዚ መልስ ሰምቻለሁ። በተለይ ኢንተርናሽናል ጌትዌይ ዩ ኖ የኢትዮጵያ የራሷ ጌትዌይ ኖራታል የሚለው ነገር በጣም ክሬዚ ነው። expensive and ambitious no undersea backbone የራሷ ሲኖራት ማለት ከግሎባል ማርኬቱ ጋር የሚመገናኘው ነገር የባትልነክ የሚለው ተመድቦ ተወስቦ የተሰጠነን ያንን ጠባብ ቧንቧ እንደፈለግን በራሳችን መንገድ ምን ከፍተው ምናሰፋው ስለሚሆን ያ እውነት ነው ክሬዚ ቪዥን ነው። በጣም በጣም ማመሰግነው በጣም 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 ነው ማመሰግነው ወይዘሪት ፍሬህይወት የኢትዮ ቴሌኮም ስራ አስፈጻሚ እንደዚህ ጊዜ ወስደን የተጫዋወተን ሰፋ ከዚህም በላይ ነው ይሄንን ነገር እንጫውተው እናስፋው ብንል 3 4 5 ሰዓት ማውራት ይችላል። ግን አጠር ባለ ሁኔታ በእንደዚህ ሁኔታ ለጥያቄዎች መልስ ለሰጠሽ ተመልካቾችም አንዳንድ ያላችሁን ጥያቄ ሞር ማብራሪያ የሚፈልገውን ነገር ካንቺ ከራስዎ ከመሪዋ ስለሰሙ ደስ ብሎኛል። ተመልካቾቻችን በሁለት ክፍል ያቀረብኩት ፕሮግራም ይሄን ይመስል ነበር። ቶፒኩ ሰፊ ነው ብዙ ቴክኒካል ነገር ውስጥ ሳንገባ ቀለል ባለ መንገድ በሙያ ውስጥም ላላችሁ በሙያ ውስጥም ለሌላችሁ ተጠቃሚዎች ፕራክቲስ ውስጥ ኢንዱስትሪ ውስጥ ላላችሁ ተጨባጭ ነገር የምታውቁት ነገር ቢሆንም ግን አንዳንዱ ነገር ሞር ኤላቦሬት ሲሆን ሲብራራጥሩ ነው በማለት በዚህ ሁኔታ ወድናንተ ያቀረብነው ፕሮግራም እንደወደዳችሁ ተስፋ አደርጋለሁ። አስተያየቶቻችሁን እንደተለመደው ጻፉን ይደርሰኛል። ሳምንት በሌላ ፕሮግራም ነው መጠብቃችሁ። በስክሪን ላይ በተጻፉት አድራሻዎች ታገኙኛላችሁ። በአዲስ ፕሮግራም እስከምንገናኝ ሰላም ሙልጌታ ካሳ ነኝ። ቸር ሰንብቱ።